ተናስተልኝ ተመልካቾቼ ዛሬ ጀላችሁ ቀረብኩት ምርጥ የማሽላና የቅንጬ የሰላጣ አሰራር ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን ሰላጣውን ለማዘጋጀት የሚያስፈልገን ቅንጬና ማሽላ የተቀላቀለ ፐርስሊ ቁንዶ በርበሬ ከሙን እርድ የነጭ ሽንኩርት ዱቄት ጨው ኩከምበር ሽንኩርት አተር ቦለቄ ሽምብራ ዘይትና ያረጉላ ቅጠል ናቸው ቅንጬውንና ማሽላውን ከመቀቀላችን በፊት ለ5 ደቂቃ ያህል እንዘፈዝፍና እናጥበዋለን። በድስት ውስጥ 4 ኩባያ ውሃ አለኝ። ዘይቱንና ያዘጋጀሁትን ቅመሞቹን አደርግና እስኪፈላ ድረስ እጠብቃለሁ። ልክ መፍላት ሲጀምር አጥቤ ያዘጋጀሁትን ቅንጬውንና ማሽላውን አስገባና አበስላቸዋለሁ። የውሃውን መጠን እንደምንቀቅለው ብዛት ነው የምናደርገው። ለአንድ ኩባያ ቅንጬና ማሽላ 2 ኩባያ ውሃ ነው የምንጠቀመው። እኔ ተጠቀምኩት 2 ኩባያ ስለሆነ በ4 ኩባያ ውሃ ነው የቀቀልኩት። ቅንጬውና ማሽላው እስኪበስልልን ድረስ የሰላጣውን ማጣፈጫ እናዘጋጃለን። 1 የሾርባ ማንኪያ ሶያ ሶስ፣ 2 የሾርባ ማንኪያ ዘይት፣ ማንኛውም የዘይት አይነት መጠቀም እንችላለን። 2 የሾርባ ማንኪያ በልሰሚክ ቬነገር፣ በቬነገሩም ፋንታ ሎሚ መጠቀም እንችላለን። እና 1 ሻይ ማንኪያ ቁንዶ በርበሬ እናስገባና በደንብ አዋህደን እናዘጋጃለን። ቅንጬውና ማሽላው ቆንጆ የሆነ የበሰለ ነው። አሁን ደግሞ ሳታችንን ቅንስ እናደርግና እስቲም ሆኖ እንዲበስል እናደርጋለን። ቅንጬውና ማሽላው እንደዚህ ቆንጆ ሆኖ በስል ካለልን በኋላ ሰፋ ያለ ቃለን ገለብጥና ቅዝቅዝ እስኪል ድረስ እንጠብቀዋለን አትክልቶቹን ከማድረጋችን በፊት። ቅንጬውና ማሽላው እንደዚህ በደንብ ቅዝቅዝ ካሉልን በኋላ ያዘጋጀናቸውን አትክልቶቹን እናስገባለን። ከዛ ማጣፈጫውን እናደርግና በደንብ እናዋሃዳቸዋለን ሙሉ ለሙሉ እስኪዳረሱልን ድረስ። የሰላጣውን አይነት እንደምንፈልገው አይነት ማድረግ እንችላለን ወይም እናገኘውን ማስገባት እንችላለን። ይህን ይመስላል ምርጥና ጤናማ የቅንጬና የማሽላ ሰላጣ። እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።